ሰላም እንደምን ቆያችሁ ቤተሰቦች። በዛሬ 12ኛ ክፍል ባዮሎጂ ክፍለ ጊዜያችን እንግዲህ ዩኒት 3 መወያየታችን የምንቀጥል ይሆናል ማለት ነው። ስለ ፎቶሲስተምስ እናነሳለን በዛሬ ክፍለ ጊዜያችን ስለ ፎቶሲስተም 1 እና 2 ማለት ነው። ስለዚህ ያው እንግዲህ እያነሳን ያለነው ስለ ፎቶሲንተሲስ ስለሆነ በፎቶሲንተሲስ ፕሮሰስ ውስጥ በእነዚህ በሁለቱ ፎቶሲስተሞች ውስጥ ያለውን ስቴፖችን የምንመለከት ይሆናል ማለት ነው። ያው እንግዲህ አናቦሊክ ፕሮሰስ ነው ብለናል ፎቶሲንተሲስ። ስለዚህ ቢልድ አፕ የማድረግ ነገር ስለሆነ በእነዚህ ፎቶሲስተሞች ውስጥ የሚካሄደው ፕሮሰስ መጨረሻ ላይ ላለው ነገር ያለውን ኮንትሪቢዩሽን ነው ማለት ነው ጀነራሊ የምንመለከተው። ስለዚህ እንግዲህ የመጀመሪያው ስቴፕ ምንድነው? Electrons in the chlorophyll molecule in photosystem 2 are excited by the energy in photons of light። ስለዚህ በመጀመሪያ በክሎሮፊል ውስጥ የሚገኙ ኤሌክትሮኖች ኤክሳይትድ ይሆናሉ ማለት ነው። ስለዚህ የሚገኙት እነዚህ በየት ነው? በክሎሮፊል ውስጥ የሚገኙት ኤሌክትሮኖች በፎቶሲስተም 2 ውስጥ ነው ማለት ነው ያሉት። ስለዚህ እንግዲህ ፎቶሲስተም 2 እንዴት ቀድሞ መጣ የሚል ጥያቄ ምናልባት አስነስቶ ሊሆን ይችላል። ይህንን ነገር ዲስከስ በምናደርግበት ጊዜ ማለት ነው። ፎቶሲስተም 2 ከፎቶሲስተም 1 ይቀድማል። 2 እና 1 የሚለው ነገር ቁጥራቸውን ወይም ደግሞ ቅደም ተከተላቸውን ሲኩዌንሱን አይደለም የሚያሳየን ሞሮፍ ቀድሞ ዲስከቨር የተደረገው የትኛው ነው የሚለው ነው ማለት ነው። ስለዚህ ፎቶሲስተም 2 የሚለው ቀድሞ ሲመጣ መደናገር ነገር እንዳይኖር። ኤሌክትሮንስ ኢን the chlorophyll molecules in photosystem 2 በመጀመሪያ ምን ይሆናሉ? ኤክሳይትድ ይሆናሉ በፎቶንስ ኦፍ ላይት እነሱን በሚያገኙበት ጊዜ ኤክሳይትድ ይሆናሉ ከዛ በሚያገኙት ኤነርጂ ማለት ነው። ከዛ በኋላ ሞር ኤነርጀቲክ ይሆናሉ በዛ ምክንያት ማለት ነው። they become more energetic because of the extra energy they escape from the chlorophyll። ስለዚህ ባገኙት ኤክስትራ ኤነርጂ አማካኝነት ስቴብል ሆነው እዛ መቀመጥ አይችሉም ማለት ነው። ምን ያደርጋሉ? ኢስኬፕ ያደርጋሉ፣ ከክሎሮፊሉ ይወጣሉ። ከዛ በኋላ ወደ ፕራይመሪ ኤሌክትሮን አክሰፕተር ያልፋሉ ማለት ነው። they pass to an electron acceptor or the primary electron acceptor ያልፋሉ ወይም ደግሞ ፓስ ይሆናሉ ማለት ነው። ቀጣዩ ስቴፕ ምንድነው? ሁለተኛው ስቴፕ the conditions created in the chloroplast cause the following reactions to occur። ስለዚህ መጀመሪያ water ነበረ 2 molecules of water, so it gives oxygen, 4 molecules of hydrogen ion ወይም ደግሞ proton plus 4 molecules of electron ይሰጠናል ማለት ነው። This light dependent splitting of water is called photolysis። ስለዚህ ላይት ላይ ዲፔንድ ሆነን ወተርን ስፕሊት በምናደርግበት ጊዜ ምን ተብሎ ይጠራል? ላይሲስ ተብሎ ይጠራል። ፎቶላይሲስ ተብሎ ይጠራል ማለት ነው። ላይሲስ ያው ብሬክዳውን የማድረግ ፕሮሰስ ነው። in the presence of light energy ስለሆነ ደግሞ ፎቶ የሚለው ተጨመረ፣ ፎቶላይሲስ ሆነ ማለት ነው። the electrons replace those lost from the chlorophyll molecule። ስለዚህ አሁን ኤክሳይትድ ሆነው ኢነርጂን ከፎቶንስ ኦፍ ላይት የሚመጣውን ኤነርጂ አግኝተው ኤክሳይትድ ሆነው ክሎሮፊሉን ለቀው የሚሄዱ ኤሌክትሮኖች እንዳሉ አይተናል ማለት ነው። እነሱን ኤሌክትሮኖች የሚተካው የትኛው ነው በምንልበት ጊዜ ወይም ደግሞ ሪፕሌስ የሚያደርገው የትኛው ኤሌክትሮን ነው? ከፎቶላይሲስ ወይም ደግሞ ወተርን በላይት ኤነርጂ አማካኝነት ተጠቅመን ብሬክዳውን ካደረግን በኋላ የሚመጣው ነው ማለት ነው። ስለዚህ እነዛ ኤሌክትሮኖች እነሱን ሪፕሌስ ያደርጓቸዋል። ከዛ በኋላ ሶስተኛው ስቴፓችን ምን ይሆናል? the primary electron acceptor passes the electrons to the next molecule in the electron transport chain. ፕላስቲኩዊኖን ወደሚባለው ወይም ደግሞ PQ ብለን ወደምንጠራው ወደ ሌላኛው
ወደ ኔክስት ሞለኪውል ያስተላልፈዋል። ፕራይመሪ ኤሌክትሮን አክሰፕተሩ ኤሌክትሮኖቹን ወደ ፕላስቲክ ዩኒዮን ያስተላልፋቸዋል። ሶ ኢትስ the next molecule in the electron transport chain. So the electrons then pass along a series of cytochromes. ከዛ በኋላ ከፕላስቲክ ዩኒዮንስ አልፈው ወደ ኤሌክትሮን የሚያልፉት ወዴት ይሆናል ማለት ነው? ወደ ሳይቶክሮሞች ይሆናል ማለት ነው። So there are a series of cytochromes ስንል ሌሎች ሳይቶክሮሞች አሉ ከዛ የሚመጣውን ኤሌክትሮን አክሰፕት እያደረጉ የሚያስተላልፉ ማለት ነው። So it's similar to those in the mitochondrial electron transport chain. So more of ጎን ለጎን እያደረግን ሴሉላር ሪስፓይሬሽንንም ጋር ሪሌት እያደረግን መመልከት እንችላለን ማለት ነው። So and finally to ፕላስቶሳያኒን ስለዚህ ወደ ፒሲ ወይም ደግሞ ወደ ፕላስቶሳያኒን ይደርሳል በመጨረሻ ማለት ነው። So it's the last carrier in the chain and the electrons lose energy as they are passed from one carrier to the next. ስለዚህ ሲያልፉ ዝም ብሎ አይደለም የሚያልፉት። መጀመሪያ እነሱ ኤክሳይትድ ሆነው ይዘው የወጡት ኢነርጂ አለ። ያንን ቀስ በቀስ እየቀነሱ ሉዝ እያደረጉ ነው ማለት ነው የሚሄዱት። አራተኛው ስቴፓችን ምንድነው? One of the molecules in the cytochromes complex is a proton pump ወይም ደግሞ ሃይድሮጂን አየን ፓምፕ በመባል ይታወቃል። So as electrons are transferred to and then transferred from this molecule or from the proton pump, the energy they lose powers the pump, which moves the protons from the stroma of the chloroplast to the space inside the thylakoid. So this leads to an accumulation of protons inside the thylakoid, which drives the chemiosmotic synthesis of ATP. So ኤሌክትሮኖቹ ከፕሮቶን ፓምፑ በሚወጡበት ጊዜ ወይም ደግሞ ወደሱ ውስጥ በሚመጡበት ጊዜ whenever the electrons are transferred to and then transferred from this molecule or the proton pump የሚሆን ነገር አለ። ያ ምንድነው? እነሱ ኤነርጂ ሉዝ ያደርጋሉ። እነሱ ሉዝ የሚያደርጉት ኤነርጂ ደግሞ ይሄንን ፓምፕ ፓወር ያደርገዋል ማለት ነው። ሶ እነሱ ሉዝ ከሚያደርጉት ኤነርጂ በማግኘት ፕሮቶኖቹን ከስትሮማ በክሎሮፕላስት ውስጥ ከሚገኘው ከስትሮማ ወደ ታይላኮይድ ውስጥ ያስተላልፋል ማለት ነው። ሶ it moves the protons from the stroma of the chloroplast to the space inside the thylakoid. ይሄ ደግሞ ምንን ይፈጥራል? በታይላኮይድ ውስጥ የፕሮቶን accumulation ይፈጥራል ማለት ነው። This leads to the accumulation of protons inside the thylakoid. ከዛ በኋላ chemiosmosis synthesis of ATP እንግዲህ ከዚህ የተነሳ የሚመጣ ነገር ነው ማለት ነው። So አምስተኛው ስቴፕ ምንድነው? The electrons in the chlorophyll molecules in the photosystem 1 እንደገና ደግሞ ኤክሳይትድ ይሆናሉ። ስለዚህ እስካሁን ድረስ እያየን የመጣነው ስለ ፎቶሲስተም 2 ነው። ፎቶሲስተም 2 ላይ ያለው ፕሮሰስ ይቀድማል ብለናል። ሶ ፎቶሲስተም 1 ላይ ለምን ዘግይቶ ፎቶሲስተም 1 ለምን ቀጥሎ መጣ ምናምን የሚባለው ነገር እንዳያወዛግብም ሐሳብን አንስተን ነበር። ስለዚህ ቀጣዩ ስቴፓችን ደግሞ ፎቶሲስተም 1 ላይ ያሉት በክሎሮፊል ሞለኪውል ውስጥ ያሉት ኤሌክትሮኖች ደግሞ እንደገና ኤክሳይትድ ይሆናሉ ማለት ነው። ሶ እነሱም ኤክሳይትድ የሚሆኑት ከፎቶንስ ኦፍ ላይት ከሚመጣው ኤነርጂ ነው ማለት ነው። ስለዚህ እነሱም አብዞርብ ባደረጉት ፎቶንስ ኦፍ ላይት ከዛ በሚመጣው ኤነርጂ ኤክሳይትድ ይሆናሉ። ሶ they escape from the molecule ከክሎሮፊሉ ኢስኬፕ ያደርጋሉ። ከዛ በኋላ እነሱ ደግሞ እንደገና ሪፕሌስድ የሚሆኑት ከየት ነው ማለት ነው? they are replaced by the electrons that have passed down the electron transport chain from photosystem 2. ሶ ፎቶሲስተም 2 ላይ ያሉት ኤክሳይትድ ሆኖ በሚሄዱበት ጊዜ ሪፕሌስ የሚደረጉት ከወተር በሚመጣው ስፕሊት ከፎቶላይሲስ በፎቶላይሲስ አማካኝነት ከሚፈጠረው ኤሌክትሮን ያመቶ ሪፕሌስ እንደሚያደርጋቸው አይተን ነበረ።
በፎቶሲስተም 1 ላይ ግን ሪፕሌስ የሚደረጉት ከፎቶሲስተም 2 በሚመጡት ነው ማለት ነው። ሶ ፎቶሲስተም 1 ላይ የነበሩት ኤሌክትሮኖች ደግሞ የራሳቸውን ጆርኒ ይቀጥላሉ ማለት ነው። ሶ ስድስተኛው ስቴፕ ምን ይሆናል? the electrons then pass along a second electron transport chain involving ferredoxine and NADP reductase. ስለዚህ በፎቶሲስተም 2 ላይም ከዛ ኤክሳይትድ ሆነው የወጡት ኤሌክትሮኖች የሚሄዱበትን ፓዝ ተመልክተን ነበረ። ስለ ፕላስቶኪኖን አንስተናል። ስለተለያዩት ሳይቶክሮሞችም አንስተን ነበረ። ከዛ በመጨረሻ ደግሞ ስላለው ስለመጨረሻው አክሰፕተር ወይም ደግሞ ፋይናሊ ኤሌክትሮኖቹ ወደሚመጡበት ያም ደግሞ ፕላስቶሳያኒን ስለተባለው ስለ ላስት ካሪየር ኢን ዘ ቼን አይተን ነበረ። ሶ በዚህ ኬዝም እንግዲህ ፌሪዶክሲን እና ናድፒ ሪዳክቴዝ የሚባሉ በዚህ ቼን ውስጥ ኢንቮልቭድ የሚሆኑ አሉ ማለት ነው። ሶ at the end of this electron transport chain they can react with the protons, that's the hydrogen ions, and the NADP in the stroma of the chloroplast to form reduced NADP. ስለዚህ የሚመጡት ኤሌክትሮኖች አሁን ከፎቶሲስተም 2 የመጡት ፎቶሲስተም 1 ላይ ኤክሳይትድ ሆነው የሄዱትን ለመተካት አገልግለዋል። ግን ከፎቶሲስተም 1 የሚሄዱት ምንድነው የሚሆኑት? እነዛ ኤሌክትሮኖች በመጨረሻ በምንልበት ጊዜ ከሃይድሮጂን አይኑ ጋር ወይም ደግሞ ከፕሮቶኑ ጋር ሪያክት ያደርጋሉ። በተጨማሪ ደግሞ ከናድፒው ጋር ሪያክት ያደርጋሉ ሪዲዩስድ ናድፒን ለመፍጠር ማለት ነው። የትኛውም ኤሌክትሮን መጥቶ ሪያክት በሚያደርግበት ጊዜ ሪዳክሽን የሚካሄደው ብለናል። ስለዚህ ከናድፒው ጋርም በስትሮማ ውስጥ ከሚገኘው ከናድፒው ጋር ሪያክት ያደርጉና ሪዲዩስድ ናድፒን ይፈጥራሉ ማለት ነው። ከዛ በኋላ ያው እንግዲህ የሚመጡትን ፕሮዳክቶችን እንመልከት። ሶ what are the products of photosynthesis? ሶ ሳመራይዝ በምናደርግበት ጊዜ the steps of the light reactions of photosynthesis ምንን ፕሮዲዩስ ያደርጋሉ? 3 ኬሚካል ፕሮዳክቶች አሉ። የመጀመሪያው ኦክሲጂን ነው፣ it's given off as a byproduct። ሁለተኛው NADPH ነው፣ ያም ደግሞ reduced NADP የምንለው ነው። ከዛ በኋላ ደግሞ ATP አለ፣ ኤነርጂ ካረንሲ ብለን የምንጠራው ማለት ነው። ሶ እነዚህም ፕሮዳክቶች ይዘን ያው ጊቨን ኦፍ የተደረገውን እሱን ኦሚት እናድርግና NADPH እና ATPን ይዘን ወዴት እንሄዳለን? ወደ ላይት ኢንዲፔንደንት ሪአክሽንስ ወይም ደግሞ ካልቪን ሳይክል ወደ ተባሉት እናልፋለን ማለት ነው። ሶ this is the second step in the mechanism of photosynthesis. So the chemical processes of photosynthesis occurring independent of light are called dark reactions. ስለዚህ በዚህ ኬዝ ላይ ላይት አያስፈልግም እንደማለት ነው። የግድ ማታን የሚሆነው ወይ ደግሞ በጨለማ ነው የሚሆነው የሚለውን ኢምፕላይ ላያደርግ ይችላል። ወይም ደግሞ ዳርክ ሪአክሽን ስንል ኢምፕሊኬሽኑ ያ ላይሆን ይችላል። ግን ምንድነው the chemical process of photosynthesis occurring independent of the light. ስለዚህ ላይት ኤነርጂን አይፈልጉም የሚለው ነው ሞር ኦፍ ኢንዲኬት የሚያደርገው። so the dark reaction is it's purely enzymatic and it is slower than the light reaction. so ሬቱን የሚካሄድበትን ሬት በምንመለከትበት ጊዜ ሞር ኦፍ ዳርክ ሪአክሽን ከላይት ሪአክሽን slower ነው። ከዛ በኋላ dark reaction it does not require light. so in a dark reaction the sugars are synthesized from carbon dioxide. ስለዚህ ፕላንቶች ካርቦን ዳይኦክሳይድን አብዞርብ ያደርጋሉ ከኤር ላይ ብለናል። ስለዚህ አሁን ስለ ፎቶሲንተሲስ አንስተን ላይት ዲፔንደንት ሪአክሽኑን ብቻ የምናወራ ከሆነ የቱ ጋር ነው ታዲያ ካርቦን ዳይኦክሳይድ አብዞርብ የሚደረገው በፕላንቶች የሚል ጥያቄ ያስነሳል። ሶ የካርቦን ዳይኦክሳይድ ሮል የሚመጣው ሁለተኛው ላይ ነው ማለት ነው። ዳትስ በካልቪን ሳይክል ላይ ወይም ደግሞ በላይት ኢንዲፔንደንት ወይም ደግሞ በዳርክ ሪአክሽን ኬዝ ላይ ነው ማለት ነው። ስለዚህ here comes carbon dioxide. So the energy poor carbon dioxide is fixed to energy rich carbohydrates using the energy rich compound ATP
and the assimilatory power NADPH of light reaction. So the process is called carbon fixation or carbon assimilation ተብሎ ይጠራል። ኢነርጂ ፑር የሆነውን ካርበን ዳይኦክሳይድን ወስደን ኢነርጂ ሪች ወደ ሆነው ወደ ካርቦሃይድሬት የመቀየር ፕሮሰስ ነው ማለት ነው። ስለዚህ ከላይት ዲፔንደንት ሪአክሽን የመጡ ፕሮዳክቶች አሉ። ሶ ካልቪን ሳይክል ደግሞ በምን አይነት መልኩ ነው የሚካሄደው የሚለውን በምንመለከትበት ጊዜ በተለያዩ ፕላንቶች ውስጥ የተለያየ ካራክተር ነው ያለው ካልቪን ሳይክል ማለት ነው። ስለዚህ በተለያየ መልኩ ሊካሄድ ይችላል። የመጀመሪያ የምንመለከተው በሲ3 ፕላንቶች ላይ እንዴት እንደሚካሄድ ነው። ሶ በመጀመሪያ ግን ሲ3 ፕላንትስ ምን ማለት እንደሆኑ እንመልከት። C3 plants are plants that are capable of fixing carbon dioxide into a 3-carbon sugar called phosphoglycerate. ስለዚህ PGA ወይም ደግሞ ፎስፎግሊሰሬት ወደሚባል ወደ 3-carbon sugar መቀየር የሚችሉ ናቸው C3 plants የምንላቸው ማለት ነው። ካርበን ዳይኦክሳይድ ወደዚህ ወደ PGA ፊክስ ማድረግ የሚችሉ ናቸው ማለት ነው። So the energy from ATP and NADPH energy carriers generated by the photosystems is used to phosphorylate the PGA. So in this process, carbon dioxide enters the plant through the stomata. Stomata እንግዲህ አውትሳይድ ወርዱን ከፕላንቱ ጋር የሚያገናኝ እንደሆነ ተመልክተን ነበረ። ሶ ከውጭ የሚገባ ነገር ሲያስፈልግ ይገባል፣ ከውስጥ የሚወጣ ነገር ሲኖር ይወጣል። ስለዚህ ካርበን ዳይኦክሳይዱ በሱ አማካኝነት ነው ማለት ነው የሚገባው። and the enzyme RuBisco fixes carbon into sugar using the Calvin cycle። ስለዚህ በካልቪን ሳይክል ውስጥ ሩቢስኮ የተባለው ኤንዛይም ካርበን ዳይኦክሳይድን ፊክስ ያደርጋል ማለት ነው። ሶ ኢት ፊክስስ ዘ ካርበን ኢንቱ ሹገር። ስለዚህ ካርበን ወደ ሹገር ፊክስ የሚያደርገው ሩቢስኮ የተባለው ኤንዛይም ነው ማለት ነው። ስለዚህ ይሄ ፊክሴሽን በምን መልኩ ነው የሚካሄደው የሚለውን በምንመለከትበት ጊዜ this fixation of carbon dioxide by Rubisco is the first step of the Calvin cycle። ስለዚህ የመጀመሪያው ስቴፕ ነው በካልቪን ሳይክል ውስጥ the fixation of carbon dioxide by Rubisco የመጀመሪያው ስቴፕ ነው። ቀጣዩ ስቴፕ ምን ይሆናል? the plants ከዛ በፊት ግን the plants that use this mechanism of carbon fixation are called C3 plants። ስለዚህ አብዛኛዎቹ ፕላንቶች ይህንን የሚከተሉ ናቸው። approximately 95% of the plants on the earth are C3 plants. So some of the C3 plants wheat, rye, oats, orchid, grass እነዚህ ኤግዛምፕሎቹ ናቸው። So the photosynthesis process can take place only when the stomata on the leaves are open። ስለዚህ ካርበን ዳይኦክሳይድ ሰፕላይ ያስፈልጋል ማለት ነው። ለዚህ ደግሞ የስቶማታዎቹ ክፍት ሊሆኑ ይገባል። So the stomata of the leaves open ሊሆኑ ይገባል። ከዛ ያ ማለት ካርበን ዳይኦክሳይድ ፊክሴሽን ይካሄዳል ብለናል። ሩቢስኮ የሚባለው ኤንዛይም ካርበንን ፊክስ እንዲያደርግ የግድ ስቶማታው ኦፕን ሆኖ ኢናፍ ሰፕላይ ኦፍ ካርበን ዳይኦክሳይድ ወደ ፕላንቱ ውስጥ ሊገባ ይገባል ማለት ነው። ስለዚህ C3 plants exhibit the C3 pathway. So it's the 3-carbon compound that's phosphoglycerate ብለን ቅድም የጠራ ነው ማለት ነው። So here the first carbon compound produced has 3 carbon atoms። ስለዚህ የመጀመሪያው ካርበን ኮምፓውንድ በዚህ ኬዝ ላይ ፕሮዲዩስ የሚደረገው 3 ካርበን አተሞች አሉት። ሶ C3 pathway የተባለውም በዚህ ምክንያት ነው። and the light independent reactions of the Calvin cycle can be organized into 3 basic stages. so fixation ይኖራል በመጀመሪያ፣ reduction ይኖራል፣ እንደገና ደግሞ regeneration ይኖራል ማለት ነው። ሶ እነዚህን 3 ስቴፖች እንመልከት። የመጀመሪያው ስቴፕ ካርበን ፊክሴሽን የሚለውን ስንመለከት a molecule of carbon dioxide is combined with a carbon acceptor molecule። ስለዚህ ካርበን ዳይኦክሳይድ ከካርበን አክሰፕተር ሞሌኪውል ጋር ኮምባይን ያደርጋል ወይም ደግሞ
ይገናኛል ማለት ነው። ስለዛ carbon acceptor molecule እንመልከት። So this carbon acceptor molecule contains 5 atoms known as ribulose 1,5-bisphosphate. So RuBP ብለን የጠራ ነው ማለት ነው። ስለዚህ ከዚህ ከRuBP ጋር ነው ማለት ነው ካርበን ዳይኦክሳይዱ combined የሚሆነው. So this step gives rise to a compound having 6 carbon atoms that disintegrate into 2 molecules of a compound containing 3 carbon atoms called 3-phosphoglyceric acid. So this reaction is catalyzed by the enzyme RuBP carboxylase ወይም ደግሞ ሩቢስኮ የሚባለው ኤንዛይም ነው ማለት ነው ካታላይዝድ የሚሆነው ይሄኛው ሪአክሽን። ስለዚህ የካርበን ፊክሴሽን ዋነኛው ሐሳብ ምንድነው? ካርበን ዳይኦክሳይድ ይመጣና 5 አተሞችን ከሚይዝ ሌላኛ ሞለኪውል ጋር ሪአክት ያደርጋል ማለት ነው። ካርበን አክሴፕተር ሞለኪውል ነው። ከሱ ጋር ኮምባይንድ ይሆናል። ያ 5 አተሞችን የሚይዘው ሞለኪውል ማን ነው ብለናል? RuBP የሚባለው ነው ብለናል ማለት ነው። ስለዚህ ይሄ 5 ካርበን የሚይዝ ሞለኪውል ሆኖ ሳለ ካርበን ዳይኦክሳይድ ደግሞ መጥቶ ከሱ ጋር ኮምባይንድ ሲሆን በአጠቃላይ ስንት ካርበን ይኖርናል? 6 ካርበን አተሞች ይኖሩናል ማለት ነው። ይሄ ደግሞ 6 ካርበን 6 እንደሆነ እንደዛ ሁሉ ትልቅ ሆኖ ቁጭ አይልም ማለት ነው። ዲስኢንተግሬት ያደርግና ወደ 2 ኮምፓውንዶች ይቀየራል ማለት ነው። እነዚህ 2 ኮምፓውንዶች ለእኩል ነው የሚካፈሉት። ስለዚህ 3 ካርበን ይይዛሉ ማለት ነው። ስለዚህ compounds containing 3 carbon atoms called 3-phosphoglyceric acid ወደሚባሉት ወደ እነሱ ነው ማለት ነው የሚበተነው። ከዛ በኋላ ይሄ ሪአክሽን ደግሞ ካታሊስት ያስፈልገዋል። ያው እንግዲህ ኤንዛይም ስንል ባዮሎጂካል ካታሊስት ናቸው። ሪአክሽኑ ስፒድ አፕ እንዲያደርግ ያደርጋሉ። ስለዚህ ካታላይዝድ የሚሆነው ሩቢስኮ በሚባለው ኤንዛይም ነው ማለት ነው። ሁለተኛው ስቴፕ ሪዳክሽን ነው። ሪዳክሽን በሚባለው ስቴጅ ላይ እንግዲህ ATP and NADPH molecules are utilized to change the 3 PGA molecules. PGA molecule ብለን የምንጠራው by the way 3-phosphoglyceric acid የሚባለው ነው። ስለዚህ PGA ስል ከዚህ በኋላ ፎስፎግሊሰሪክ አሲድ መሆኑን ልታውቁ ይገባል ማለት ነው። ስለዚህ the ATP and NADPH molecules are utilized to change the 3 PGA molecules into a sugar molecule containing 3 carbon atoms called glyceraldehyde phosphate. ስለዚህ glyceraldehyde 3 phosphate ወደሚባለው ወይም ደግሞ G3P ወደሚባለው ይቀይሩታል ማለት ነው። ATP እና NADPH የሚባሉት ከላይት ዲፔንደንት ሪአክሽን የመጡ ፕሮዳክቶች እንደሆኑ እናውቃለን ማለት ነው። ስለዚህ ይሄንን 3 PGA ሞለኪውሉን ወዴት ይቀይሩታል? ራሱ ነው ያው 3 ካርበን ወደሚይዝ ነው፣ ግን ወደ ተሻሻለ ፎርም ይቀይሩታል ማለት ነው። ግላይሴራልዴሃይድ 3 ፎስፌት ወደሚባል ፎርም ይቀይሩታል። ከዛ በኋላ this stage has derived its name from the fact that NADPH donates electrons to the 3 carbon intermediate to form G3P. ስለዚህ NADPH የራሱን ኤሌክትሮን ዶኔት ያደርጋል በዚህ ፕሮሰስ ላይ ማለት ነው። ስሙን ከዛ ነው ያገኘው። ሶስተኛውና የመጨረሻው ስቴፕ እንግዲህ regeneration የሚባለው ስቴፕ ነው ማለት ነው። some G3P molecules form glucose while others need to be recycled so that they can regenerate the RuBP acceptor. ስለዚህ RuBP acceptor የሚባለው ካርቦን ዳይኦክሳይድን በመጀመሪያ ወደ ራሱ አክሴፕት የሚያደርገው ነው። 5 ካርበን አተም ያለው ሞለኪውል እንደሆነ ተመልክተን ነበረ ማለት ነው። ስለዚህ G3P የምንላቸው ደግሞ ከሪዳክሽን ፕሮሰስ ያገኘናቸው ናቸው። ግላይሴራልዴሃይድ 3 ፎስፌትስ የምንላቸው ማለት ነው። ስለዚህ እነሱ አንዳንዶቹ ግሉኮስን ይፈጥራሉ፣
የተቀሩቱ ደግሞ ሪሳይክል ሊሆኑና RuBP አክሴፕተርን ሪጀነሬት ያደርጋሉ ማለት ነው። ሶ ሪጀነሬሽን ኒድስ ATP። ሪጀነሬት በሚደረግበት ጊዜ ATP እንጠቀማለን። It involves a complex series of reactions called the carbohydrate scramble. So in the dark reaction, carbon dioxide is fixed to carbohydrates, and the carbon dioxide acceptor ribulose diphosphate is regenerated. So in the Calvin cycle, 12 NADPH and 18 ATP are required to fix 6 carbon dioxide molecules into one hexose sugar molecule, that's fructose 6 phosphate ብለን ልንጠራው እንችላለን ማለት ነው። ስለዚህ እነዚህ ናቸው እንግዲህ የሚያስፈልጉት በመጠን በምንመለከትበት ጊዜ 12 NADPH ብለናል፣ 18 ATP ብለናል፣ 6 molecules of carbon dioxide ወደ አንድ ሄክሶስ ሹገር ለመቀየር የሚያስፈልገው ይህንን ያክል መጠን ነው ማለት ነው። ስለዚህ ሪጀነሬሽን ይኖራል፣ ወደ RuBP አክሴፕተር መልሶ መቀየር ይኖርበታል፣ በዛ ላይ ደግሞ ግሉኮስንም ፕሮዲዩስ ማድረግ ይኖርበታል ማለት ነው። ሶ ጀነራሊ ፕሮሰሱ እንግዲህ ይሄንን ይመስላል። በቀጣይ ክፍለ ጊዜያችን ከC4 ፕላንትስ እና ስለ ካም ፕላንቶችም ጨምረን ሌሎችን ነገሮች የምንመለከት ይሆናል። የዛሬውን ክፍለ ጊዜያችን